በኢትዮጵያ ቃለ ሕይወት ቤተክርስቲያን የኩሪፍቱ ማዕከል ዞት አውረራ ዛሬም ቀጥሎ መዋሉ ተገለጸ። ዛሬ ሐምሌ 8 ቀን 2016 ዓ.ም ሰኞ የታጠቁ ሚሊሻዎች እና የፖሊስ አባላት ቀደም ሲል በህገወጥ መንገድ ታጥሮ ወደነበረው ስፍራ በመዝለቅ በዘመቻ መልክ ቤቶችን ማፍረስ ቀጥለዋል። በዛሬው ዕለት በተደራጀ አፍራሽ ግብረ ኃይል ስምሪት ሲፈርስ የዋለው የቀድሞ ቴክኒክና ሙያ ማሰልጠኛ ስታፍ ቢሮ እንደሆነ ታውቋል። ይህ ስፍራ ለሀገርና ለወገን በክህሎት የታገዘ ከፍተኛ አገልግሎት በመስጠት ላይ የሚገኙ በርካታ ባለሙያዎችን በማሰልጠን ማሰማራት የቻለ ነበረ። አፍራሽ ግብረ ኃይሉ ህጋዊ ይዞታ ሰነድ ያሟላችው ቤተ ክርስቲያን በማታውቀው ሁኔታ የፈቀደውን በማድረግ ላይ ይገኛል ተብሏል። ባለፈው ሳምንት ሁኔታ የሚገኝበትን ደረጃ ለመገምገም ወደ ስፍራው ተንቀሳቅሶ የነበሩት የቤተ ክርስቲያኒቱ ዋና ጸሐፊ፣ ምክትል ዋና ጸሐፊና ሁለት የዩቲቪ ባለሙያዎች በቁጥጥር ስር ውለው ከሰዓታት በኋላ መለቀቃቸው ይታወሳል። በአሁኑ ወቅት 20 ሺህ ካሬ ሜትር ያለ አንዳች ህጋዊ አሰራር ተቀንሶ የታጠረ ሲሆን ጊዜው በውል በማይታወቅ ቀናት ውስጥ ደግሞ ሌላ ተጨማሪ 20 ሺህ ካሬ ሜትር ተጨምሮ በማጠር ለሁለት ግለሰቦች ለመስጠት ዝግጅት እየተደረገ እንደሚገኝ ታውቋል። ይህ ህገወጥ ተግባር በአስቸኳይ ቆሞ ጉዳዩ በህግ እንዲዳኝ የኢትዮጵያ ቃለ ሕይወት ቤተክርስቲያን እየጠየቀች ቢሆንም እስካሁን ምላሽ ማግኘት አልቻለችም። የምንኖረው ህግ ባለበት ሀገር በመሆኑና ቤተክርስቲያኒቱ ለሀገር ካበረከተችው ሁለንተናዊ የልማት አስተዋጽኦ አንጻር ይህ አይገባትም የሚለው አቋም የሁሉ ሆኗል። አሁንም የኦሮሚያ ክልል መንግስትና ጠቅላይ ሚኒስትሩ ቢሮ የተቋቋመው አጣሪ ኮሚቴ ጉዳዩን ለመፍታት በትብብር እንዲሰሩ ቤተክርስቲያን ትጠይቃለች። ይህ የፍትህ ጉዳይ በአስቸኳይ እንዲረጋገጥ በርካታ ዜጎች በመጠየቅ ላይ ይገኛሉ። በተለይ የአስቸኳይ የሆነ የመንግስት ጣልቃ ገብነት አስፈላጊ መሆኑ ሊሰመርበት ይገባል።